podcast Beta Christian. Yemen Gistu Wangi Adam podcast Beta Christian. Sami Peshoma Mokon Lipana. Peshoma Mokon Lipana. ምንድን ነበር መቼ የመጣው? ምንድን ነው መልእክት የመጣልን? የዛሬ አመት ማለትም እንግዲህ መጋቢት መያዣ ውስጥ ነው። እዛ ጋር እንኳን በነበረበት ጊዜ የእግዚአብሔር ሰው ነቢይ ኤርሚያስ የቅባት ወይም ዘይት የቀባ ለሰው ሁሉ ይጸልይ ነበር እና እኔም እንደ ሌሎች ሰዎች ጉባኤ ውስጥ ቁጭ ብዬ ነበር እና በጣና ጸልዬልኝ ከጸልዬልኝ በኋላ አለፍ አለና ተመልሶ ምንድን ነው ዩኒቨርሲቲ አለኝ። ከዛ ዩኒቨርሲቲ እኔ ሃርቫርድ የሚባል ዩኒቨርሲቲ ተወዳድሬ ነበረ። ተወዳድሬ አድሚሽኑን አግኝቻለሁ። ግን አድሚሽኑን ካገኘሁ በኋላ $91,000 ክፈል ተባልኩ አልኩ። ስንት ሺህ ዶላር? $91,000 እሺ። የመጀመሪያ ቀን እንግዲህ ይሄንን አድሚሽን ያገኘሁ ጊዜ እኔ አፕላይ ያደረኩት ስኮላርሺፕ ነው። ስኮላርሺፕ ስለሆነ በጣም ሃይሊ ኮምፒቲቲቭ ነው፣ በጣም ውድድር ያለው ነው። ሁለት መቶ ምናምን ሀገር ውስጥ ነው እንግዲህ ውድድሩ የነበረው እና ስኮላርሽፕ ስላመለከትኩኝ ስኮላርሽፑን ሳገኝ ባለቤቴ ወንጌላዊያን ዓለም እዚህ አለ። ወንጌላዊያን ዓለም እባክሽ ነይ፣ ጌታ ይባርክሽ። ሴት ሆኖ ወንጌላዊ መሆን ቀላል አይደለም። ነይ። የት አለሽ? ለአገልግሎት ስርጭት ሄዳ ይሆን? ይሆዳ። የት አለሽ? ነይ እናት እኛ ሄደሽ ይሆን ወይ ብለን እኮ ጌታ ያክብርሽ አብረሽ ሆኝ እና መጀመሪያ ቀን ማታ ነው ቁጭ ብዬ መጀመሪያ አድሚሽን ልክ መጋቢት ላይ ያገኘሁት እና እኔና ባለቤቴ ሶስት ልጆች አሉን። ሶስታችንም ይህንን ነገር ልክ እንዳየሁኝ ኑ ለጌታ እንስገዳለንና ቤት ውስጥ ተሰብስበን በግንባራችን ለእግዚአብሔር ሰገድ። ይሄ ሆኖ የሚቀጥለው ወር ውስጥ ነው የእንትኑ የገንዘቡ ነገር የሚነገረው። እንግዲህ እኔ ማቀው ስኮላርሽፕ ሰው ካመለከተ ሁለቱንም አንድ ላይ የሚሰጠው ብዬ ነው የማስበው እና መጨረሻ ላይ ምናሉኝ የስኮላርሽፑ ኮሚቴ እና የአድሚሽን የሚሰጠው ኮሚቴ የተለያየ ስለሆነ ስኮላርሽፑን $91,000 መክፈል አለብህ አሉ። እንግዲህ እዚህ ቦታ መጥቼ የእግዚአብሔር ሰው ነቢይ ኤርሚያስ ሲጸልይ ምን አለኝ? ዩኒቨርሲቲ ይለኛል። ምንድን ነው አለኝ? ዩኒቨርሲቲ ለሃርቫርድ እንደዚያ አመልክቼ አድሚሽን አግኝቼ $91,000 ክፈላሉኝ አለ። ከዛ መለስ አለና እግዚአብሔር ይከፍለዋል ከተለያየ ሁለት ቦታ እግዚአብሔር ይከፍለዋል አለ። ከተለያየ ሁለት ቦታ እግዚአብሔር ይከፍለዋል አለ። ኦኬ። እንግዲህ ይሄ ማለት የዛሬ አመት ነውና እንግዲህ እግዚአብሔር ይከፍለዋል ስላለ እኔም ደግሞ አመት ሙሉ ብዙ ሊንኮች ላኩልኝ። የተለያዩ ማመለከቻ ቦታዎች ነበሩ። እነዛ ቦታዎች ሳመለከት ቆየሁኝ። እንደውም ቢቻል ብዬ በነበረኝ በስራ ግንኙነት ማውቃቸው ሰዎች ስለነበሩ በሚኒስትር ደረጃ ያሉ ሰዎች አንዳንድ ቦታ ላይ የነሱን ሪኮሜንዴሽን ሁሉ አጥርቤ አብሬ አስገባሁ። በተለይ ለነሱ ሪኮሜንዴሽን ያስገባበት ቦታ ይሆናል ይሄን በጣም ብዙ ተስፋ ነበረኝና እንደዛም አልሆኑ። መጨረሻ ላይ እግዚአብሔር እንደተናገረው በአመት 5% ይጨምራል። 91000 ወደ 94 ምናምን እያደገ ነው የሚለውና በዚህኛው አመት ጨምሯልና ያንን እኔ ብዙ ተስፋ ያደረኩበት አቅጣጫ ሳይሆን እግዚአብሔር እንደተናገረው ከሁለት ቦታ ከአንደኛው ቦታ 61000 ምናምን ከሁለተኛ ቦታ ምን 61000 ምን ዶላር ከአንደኛ ቦታ ደግሞ $33,000 በአጠቃላይ በአጠቃላይ $94,700 ይከፈል ነበረ። እግዚአብሔር በባሪያው በኩል እንደተናገረው $94,700 $94,700 ለኔ ለልብለት ምርቱ ለቄስ ለእግዚአብሔር ሰው አሳይ ነኝ። $94,700 የአሜሪካን ዶላር ለሃርቫርድ ዩኒቨርሲቲ ተቀበለ። ይሄንን በዚህ ልክ ያሁኑ ከግንቦት በፊት አንድ ወር ማለት ነው የእሱን እግዚአብሔር ከፈለልኝ። ይሄ እነዚያ ሽኖቹ ናቸው። አንደኛው ከዲኑ የተጻፈው ነው። አንደኛው ደግሞ ከሁለት ደብዳቤዎች ናቸው። ለመከፈሉ ይሄኛው ለትምህርት ቤት ለመግባቴ ነው። የመከፈሉ ማረጋገጫው
हार्वर्ड यूनिवर्सिटी फाइनेंस में लिखा था ये देखो यूनिवर्सिटी गवेचे समर्थ निजम्बर यहाँ डेविड टी डॉलर टी पारा ब्लैक प्रोफेसर ऑफ पॉलिटिकल इकोनॉमी हार्वर्ड केनेडी स्कूल इरा ये स्पिंडना उल्लेखनीय ये न्याम लज्जा लगवा से मार्गा के चाहिए सत्ता ये ना डायरेक्टर ऑफ एडमिशन मेलाद हेलमेन सेनेटर पाल सेफने Ah!
እንደምታዩት አራት አመት ባርጋ ቁራኛ ነበረች እዚህ ቀለባ ሁሉ ይሄ ነበር ጧት ማታ ኪኒን ነው የምትጠጣው ውሃ ነው እህል በሆን በሰውነቷ ውስጥ አይረጋም እግዚአብሔር ግን እንደ ቃሉ ታማኝ ያለው እንደ ቃሉ ታማኝ የዛሬ ሁለት ሳምንት አካባቢ ላይ ትሞታለች ተብዬ ዘውዲቱ ሆስፒታል ተኝቼ በቃ ሶሙኒ የለኝም የመጣውበት ደግሞ ከሶማሊያ ሀገር ነው ሙቼ የነበርኩ ቤቴ ፈርሶ ኑሮ የፈርሶ በታናሽ እህቴ ስታስተዳድረኝ ሲያቅተኝ ለየታይ ለይታ ቤተ ክራይታ ስትወጣ አምስት ብር ሁለት ብር ሶስት ብር ሰው ያዋጣ ስድስት መቶ ብር ይከፍሉልኛል ቤቴ ተዘግቶ ነው የሚውሎ እኔም ደግሞ የሰውን ቁራሽ ጠብቃለኝ ያ ስበላም ደግሞ አስታውቋለሁ በውስጤ አይቀመጥም የመድኃኒት የለኝ የአኪም ቤት የለኝ ትራንስፖርት የለኝ ኢየሱስ ካሻለ ኢየሱስ ካሻለ አለሉያ ይህንን አዋጥቶ ባለፈው ከሆስፒታል ስቸግራችሁ እዳሴ ሆስፒታል ይዞኝ ሄዶ አስመረመሩኝ የአእምሮም አሁን ለአምሌ አስር ቀጠሮ አለኝ ቀጠሮ ተሽሯል ቀጠሮ ተሽሯል ፈወሰኝ ኢየሱስ አቆመኝ ኢየሱስ ልጅ ጠፍቶባት የመጣች ሴት አለሽ የትባለሽ ነይ ነይዎች አሜሪካ ትምህርት ነው ነበር በሰው ራሱን ታመመ እዚህ ቤት ገባ ብዙ ብዙ ሆነ እሺ አሁን ወደ ካናዳ ተሻግሮ ካናዳ የኔ ወንድ ስለሆነ እሺ እዛ ጉዳዩ እንዲታይ ተብሎ ዲትሮይት የሚባል እናገር ትንቢት ኮሎራዶ የምትባል ከተማ ላይ አይዋል አንቺ ምታውሪ ስለ ካናዳ እኔ ደግሞ ኮሎራዶ USA ውስጥ ኮሎራዶ ስድስተኛ ፎቅ ላይ አሁን በዚህ ሰዓት አይዋል የሰላዊ ጌታ ሲያደርግ አሁን ይገናኝሻል አሁን ይገናኝሻል አሁን ይገናኝሻል computer science and not medicine computer science medicine ምንድነው medicine ተማሪ ነበር የሰላዊ ጌታ እግዚአብሔር አሁን ይሄ ልጅ ተገኝቶ አሁን ይሄ ልጅ ተገናኝቶሽ እንዲያርጋ ለመስክርነት ያቆምሻል አሜን ሲሉ ነው ቤቴ ስለ ፕሪዝን ስለ እስር ቤት መሰክርልሻል ስለ እስር ቤት ልጅሽ ተፈቅሷል ልጅሽ ጤነኛ ነው አሁን ይደውላል Yeah, man, good.
ወደዚህ የነበረው በታላቅ ሀዘንና በታላቅ እንባ ነበር። ምክንያቱም ልጄ አሜሪካ ሀገር ነበር የሚኖረው። የመኖሪያ ፈቃድ ስላላገኘ ወደ ካናዳ ሂድ ብሎ ወደ ካናዳ ካጎቱ ጋር ሊሻገር ትልቅ ድንበር ላይ ሲደርስ አልሻገርም አለና አመተ። በዛ ምክንያት ፖሊሶች ወንድሜ ከጠገቡ ሲዞር በል አሉ። በዛች መካከል ልጁ ጠፋ። ጠፋ እንግዲህ አስቡት፣ በዛን ጊዜ ጃንዋሪ ፌል ነው ይሄ የሚሆነው። የሚወርደው በረዶ ኃይለኛ ነው። ይሄ ልጅ ገንዘብ የለውም፣ የሚገባበት የለም። በረዶ በዛት ደግሞ ቀረ ብለን እኛ በቃ ሞቶ እንኳን መቅበር አይችልም ይሄ ልጅ ብለን በጣም በታላቅ ሀዘንና እንባ ውስጥ ነበርና ይሄ የሆነው የጠፋው ሰኞ ዕለት ነው። ጃንዋሪ ፌል ማለት በፈረንጅ በእኛ አራት ነው መሰለኝ ጥር እና ሁለት እዚህ መጣን። የእግዚአብሔር ሰው መጀመሪያ መልእክት ሲያመጣ ልጇ ጠፍቶባት ወደዚህ የመጣች እናት አለች አለ። ወጣሁኝ። ምን አለ የእግዚአብሔር ሰው? አይዞሽ አልጠፋም ይህ ብላቴና ያለው እኔ የማየው ስድስተኛ ፎቅ ላይ እዛው አሜሪካ ሀገር ነው። እዛው አሜሪካ ሀገር ስድስተኛ ፎቅ ላይ ነው። አይዞሽ ይደውላል አለ። ይደውላል ብለን ጠበቅን ጠበቅን ጠበቅን፣ አልተቻለም። እኛ ከዚህ ሆነን እንደውላለን ለከተማው ፖሊስ፣ ወንድሜ ይደውላል ይለው ለማስረጃ እንዲሆን ፕሪንት አድርጌ አምጥቼዋለሁ። በከተማው ቴሌቪዥን፣ በአሜሪካ ዲፌንስ በምትባል ከተማ በቴሌቪዥን በጋዜጣ በተለያዩ ሚዲያዎች ወጥቷል። ያፋልጉ ጥያቄ ፖሊስ ነው ያወጣው ይሄን እና ይሄ በሆነ ሆነ አልተገኘም። ይሄ ልጅ መጨረሻ ከአንድ ወር ከታመን በኋላ ውጭ ላይ አንድ ሰው አገኘ። የያዘው ነገር ጥሏል። ባብቻውን ቆሞ በዛ ብርድ አገኘ። ይገርማችሁ አልሞተም ይሄ ብላቴና። በዛ ጊዜ ውስጥ ሰዎች ብዙ ነገር የሚሰራበት አገር ነው። እንደምታይ አሜሪካ ማለት ብዙ ብዙ ምቺ ይሰራል። ታርጎ ኩላሊት የሚወሰድበት አለ፣ ልብ የሚቀየርበት አለ። ያ ሁሉ ሳይደርስበት በረዶም ሳይበላው በህይወት ተገኘ። እኛ ግን ሞት ያለ ነበረ እና አንድ ሰው አገኘው ተገኘ ተባለ። እኛም በአጋጣሚ ስልክ ቁጥሩን ሰጡን። በስልክ ቁጥሩ ደወልን፣ አገኘ ነው። አሁን እንኳን በቅርብ ደውለን አግኝተነዋል። እግዚአብሔር በህይወት ስላተረፈው እግዚአብሔርን አመስግኑት። የእግዚአብሔር ሰው እንደተናገረው እንዲሁ ሆኗል። እግዚአብሔር አይዋሽም። ይሄ ብላቴና በህይወት ተገኝቷል። የእግዚአብሔር ስም የተባረከ ይሁን።